አዲስ ዓመት አሮጌ ነው። ሰላም አገሬ ልጆች ሲቦይ ናቴ። ዛሬ አዲስ ዓመት ነው ወይም ደግሞ ምናልባት አዲስ ዓመት ነው ዲኖ። ምናልባት ይሄን ቪዲዮ አዲስ ዓመት ግዴ ለታዩሽ ይችላልላችሁ። መቼ ምዩት መቼ? መቼ አዲስ ዓመት ሲመጣ ሁላችንም አዲስ ነገር ለማድረግ እንቀጥላለን። ደስ የሚለው ነገር ግን ያን ቅርሳና ረግሌ ለአዲስ ዓመት መምጣቱ ነው። እና እኔም በዚህ አዲስ ዓመት ብዙ ነገር ለማድረግ አቀጃለሁ። ለምሳሌ ማጨስ ማቆም። ሲጋራ መስሏችሁ ነበር? እጣን ማለቴ ነው። እና ዛሬ ላሳያችሁ የፈለኩት የኔ ካራክተሮች በአዲስ ዓመት ምን ማድረግ እንደፈለጉ ላሳያችሁ ነው። ያው እኔ ከደርግ ጀምሮ በነበረው አዲስ ዓመታት ስለው የነበረው ነገር ቢኖር ያው መጠጥ ለማቆም ነው። እና በአሁኑ 2009 መጠጥ ለማቆም ነው ያሰብኩት ነገር ማለት ነው። ለመጨረሻ ጊዜ ከዚህ በኋላ ገብርኤልን አልጠጣም። እኔ በዚህኛው አዲስ ዓመት ጊዮና ተላ ድል ባለ ድግስ በሚሊዮን በሚቆጠሩ ፌንስ ኮንሰርቲን ለማዘጋጀት አቅጃለሁ። ለበለ አርቲስቶች ሙሉ እኮ ኮንሰርታቸውን ሰረዘውታል። ዋት አይ ዶንት ኬር። እኔ ደግሞ በዚህ አዲስ ዓመት ወንድሙ ጀራ አለች አለች የሚለውን ዘፈን በስማታ ቆሜ የምር ይሽጓደኛ ፈልጋለሁ። የለም አገኘሁት። አሜን እንደሱ ሳይሆን ከመር ደሞ በዚህኛው አዲስ ዓመት ጠፋብኝ። አጌትት አራት ልጅ መውለድ እፈልጋለሁ። እንዴ የ50 ዓመት ሽኮ ነው። ኤክስኪውዝ ሚ አይ ዶንት ሂር ዩ። ይሄን ይመስል ነበር የእናንተ አዲስ ዓመት እቅድ ምንድነው? ኮሜንቱ ላይ ጻፉልኝ። እና ከግሬዳዋ ፊልም ፕሮዳክሽን ጋር ሰራሁት ያልኳችሁ ፊልም ስክሪኑ የሆነ ቦታ ታገኙታላችሁ። ክሊክ አድርጋችሁ እዩት። እንደምትወዱት ተስፋ አድርጋለሁ። በሚቀጥለው ሳምንት እስክንገናኝ እንኳን አድረሳችሁ እያልኩ እላያችኋለሁ። ወዳችኋለሁ። ቻው። አይ ዶንት ኬር።